የምዕራብ ትግራይ ጉዳይ ሙለየት የሚያደርገው ድርብ ድርብ በደልና ወንጀል የተፈጸመበት ህዝብ መሆኑ ነው። የሆነው ምንድነው በምዕራብ ትግራይ ላይ የዘር ማጽራት ወንጀል የፈጸሙ ሰዎች ወታደራዊ ዩኒፎርማቸውን አውልቀው ጥለው የሲቪል ልብስ ለብሰው እስከነጥቃቸው መተው ነው እየሰፈሩ ያሉት። በእያንዳንዱ ቀበሌ ከ50 በላይ ሚሊሻና የጸጥታ ኃይሎች በየቀበሌው በቀበሌ ደረጃ ነው ምነገር ተመደቡ። አሁንም ህዝቡ ላይ እዛው ምዕራብ ትግራይ ሳይፈናቀል ሳይወጣ እዛው የቀረው የትግራይ ተወላጅ ላይ ከፍተኛ ግፍ እየፈጸሙ ያሉበት ሁኔታ ነው ያለው። ካከ ምዕራብ ትግራይ ጉዳይ እንድምታው ምዕራብ ትግራይ ህዝብ የደረሰበት የተለያዩ ግፎችና መከራዎች መፈናቀል አሁንም ድረስ በመከራ ስር መሆኑ በላዩ ላይ ደግሞ በአለም ደረጃ ሊያስጠይቅ የሚችል ከፍተኛ ወንጀል የተፈጸመበት መሆኑ በዘለለ ደግሞ አሁንም ተጨማሪ ወንጀሎችና ግፎች የቀጠሉበት መሆኑ መሬቱን የተቀራመቱትና አንለቅም ይያሉ ያሉ ኃይሎች በሚያቀርቡት ደረጃ በዛ ልክ ደግሞ ለኢትዮጵያ አሁን በተለይ ከትግራይ የፕሪቶሪያ ስምምነት ጀምሮ በቀጣይ አሁንም ለወደፊት አገሪቷን የማረጋጋትና ወደ ሰላም የመመለስ የአገሪቷ ህዝቦች እርስ በራሳቸው ከመበጣበጥና መባላት እንዲወጡ እየተደረገ ያለው ጥረት ዲፋይን በማድረግ ትልቅ ቦታ ሊሰጠው የሚችል ችላ እየተባለ ነውና በተለይ ፌደራል መንግስት ያንን አካባቢ ከታጣቂዎች ነጻ አውጥቶ የተፈናቀሉ ወገኖች በመመለስ ሰላማዊ ኑሮ እንዲመሩ ማድረግ አካባቢውን ሰላማዊ ማድረግ ምናልባት ከኤርትራ ሊመጣ የሚችለው በኋላ እናየዋለን ስጋቶች ለቀጠናው ማለት ነው በማስቀረትም ረገድ ትልቅ ሚና ሊኖረው የሚችል ነውና በእነዚህ ሁሉ ደረጃዎች መታየት ያለበት ነው ብዬ ነው የምወስደው። ለትግራይ ከመሰጠው ሌላ ባዕድ መጥቶ ይወሰደው አይነት ነገር ነው። እንዴት ረጅም መንደርደሪያና ማግባቢያ ምን መሰለ አይደል? ይሄ አሁን ልጅ ተክሌ ያለው እኮ በኖርማል ጊዜ እኮ ዝም ብሎ ኦቪየስ የሆነ ኮመን ሰንስ ነው። አሁን ልጅ ተክሌ ልታደንቀው ትገደዳለህ። ለምን የተፈጠረው ፖለቲካ በአገሪቱ የእብደት ስለሆነ አሁን መሳይ ይገባኛል። ላይክ ይሄ እየተጠቀመ ያለው ማምለጫ መንገድ አሁንም ለጠቅሶ ነው ተክለ ሚካኤል እሳቸው ያን ንግግር ሲያደርጉ ሌሎች ታሪኮችንም እናምጣ። ለምሳሌ የሰላም እናጽና በሚል የተዘጋጀው መድረክ ላይ ጀነራል ገብሬ ዲላ ሲሸለም ነበር። አይተ እንደሆነ ጀነራል ገብሬ ዲላን ታውቁ እንደሆነ ከዚህ በፊት ከወዲ ነጮ በፊት የመከላከያ ሰራዊት የደህንነት ኃላፊ የነበረ በሶማሊያ ሄደው እንደውም ዘቡቸር በሚል የሚታወቅ ነው። በጣም አደገኛ በጣም በመጥፎ ባህሪው በመጥፎ በገዳይነት በጨፍጫፊነት የሚታወቅ ነው። በኦነግስን ኦሮሞዎች ሲጨፈጨፉ በዋናነት የሚጠቀስ ነው። ሶማሌ ክልል ከነ ኳርተር ጋር ከነ ጀነራል አብርሃም ጋር ሶማሌ ክልል እንደዛ አይነት ስቃይ ውስጥ የከተተ ሰው ነው። በመሳሪያ ንግድ በሶማሊያ ውስጥ መሳሪያ ንግድ ህወሓት ሲገባ በዋናነት ያንን የሚያከናውን ሰው ነው። ህወሓት ታሪክ ውስጥ ከፍተኛ የሆነ ወንጀል በመስራት የሚታወቅ ነው ጀነራል ገብሬ ዲላ። ዛሬ ጠቅላይ ሚኒስትር አብይ አህመድ ሽልማት ሰጥተውታል ለዚህ ጀነራል። ይሄ ጀነራል እንደሰማነው ከሆነ በደንብ መረጋገጥ አለበት። አሁን በጠቅላይ ሚኒስትሩ ጽህፈት ቤት ውስጥ የደህንነት አማካሪ ከሆኑት ከነ አቶ ሬድዋን ሁሴን ጋር አብሮ ጠቅላይ ሚኒስትሩን የደህንነት ሁኔታ እያማከረ ነው። እነዚህ ሰዎች መምጣታቸው እንደምንሰማው ከሆነ አንዳንድ የጦር ጀነራሎች የህወሓት የጦር ጀነራሎች አንዳንድ ቦታዎች እየተሰጣቸው ነው ያሉት። ወደ ቦታቸው እንዲመለሱ እንቅስቃሴ ተጀምረዋል። ስለዚህ ይህን ነገር ስትመለከት እነ ጌታቸው ልብ በሙሉ ሆነው ከአዲስ አበባ መቀሌ እየተመላለሱ እንደፈለጉ በሚሆኑበት ሰዓት ላይ የኤርትራን ጉዳይ በደንብ መረዳት መቻል አለብን። ኤርትራንና ህወሓቶችን አንድ ላይ ሊያስተናግድ የሚችል የትኛውም ኃይል የለም ምድር ላይ። ሁለቱ ኃይሎች ኢንኮምፓታብል አንድ ላይ መሆን የማይችሉ ናቸው። ህወሓትና የትግራይ የኤርትራ ሰዎች ጠቅላይ ሚኒስትር አንዳቸው ጋር ለመታረቅ አንዳቸውን መያዝ የሚችሉበት ምንም አይነት የፖለቲካ ጥበብ እንኳን የሌላቸው ናቸው። ስለዚህ ከኤርትራ ጋር ችግር እንዳለ ብዙ ማሳያዎችን መጥቀስ ይቻላል። ይሄ የዛሬው ንግግራቸውንም በቀጥታ ኤርትራን የሚመለከት ነው ብለን ብንወስድ ነገ ከነገ ወዲያ መሬት ላይ ወርዶ በትክክልም ያልነው ልክ ነበረ የሚል ድምዳሜ ላይ የምንደርስ ይመስለኛል። ተክሌ መሳይ አይ ቲንክ ትንሽ ከአንተ ጋር ቻሌንጅ አደርጋለሁ። አልስማማምም ቀደም ሲል የተናገርከው የኤርትራን ኃይሎችና የህወሓት ኃይሎችን አንድ ላይ አድርጎ ዘይትና ውሃ ናቸው። አይ ዶንት አግሪ ዊዝ ዩ ኤንድ ኢን ፕሪንሲፕል እኔም አንተም አይ ነው መሳይ፣ እኔ እናንተ የተለየ ባክግራውንድ አመለካከት የለንም ቱ ቢ ኦነስት። ኢን ፕሪንሲፕል ግን ኤርትራ ሌላ ሀገር ነች፣ ሉዓላዊ ኢንዲፔንደንት የሆነች ከኢትዮጵያ ተገንጥላ ሌላ ሀገር ነች ፒሪድ። ትግራይ ባነስማማም ብንጣላም ብንባላም የኢትዮጵያ አካል ነች እስኪገነጠሉ እስካሉ ድረስ አሉ። ሶ ለትግራይ አይ ጊቭ ፕራዮሪቲ ለራሴ ናሽናልስ አለቀ። ሶ
مسمات كالتشان بلتو مسمات كالتشارو انا ممرات كالتبن تقرأي انا ممرات يالتبن that's it عقر يعقر يتو عقال يتبيا لو علي عقر عقال اسكهونو درس مالتين عندنا سوت شالو اهونم درس اي تقرأي لهم كإرتراغا even ابي بوهلا لين نيوالن ابي يتناقرون قرر لإرتراغ دلن بلو منم سوال تفت ارم يميل نقر بزوت راتي يادر رغو ندالو ناقالن نا يا تككل اندو هنا لما سايت هيدا بترك انتنا تاركوال كإرتراغا تتالتوال كتقرأيغا تاركوال بميل هيدا بترك لما سايت فاتسو ما عند لاي ليسارو ما يتشلو هلتو ليزا يتشلم كاندو غاما تتالتوال بميل نو هنن ياكر رك اتهدو جن مساي لبيا لالو نگر من دنو زي لاي بزي درجة بزي رك اتهدو نگرو تشل لما سراد دات هيدا بت يكوتو ناور دبلا يببتوان تقالي تشمي بالو مالت إرتران وداج لما درك يتوبيا يتوبيا وستيالو لك سيسايا اندي يالو عبرو سلم ميسارو مالت لو علاوين نتم كارتويهون منم كارتويهون إرتراس قبتن انشفشفات شو نام دالو لكن دزا يمسأي فلسفنام كذا ميمان اجنو اقوى بياو منشو ايزيما قنبو سباتنو باتشورو تقرأي يتوبيا اكال بيهونم يتقرأي هزب يتوبيا هزب كمي بالو population نتو منام مليون وست بيهونم እኛ ኦሬዲ 95 ሚሊዮን 95 ሚሊዮን ብለን የጀመርናት ናሬቲቭ በማጣናከር በዚህ ረገድ እነዚህን 5 ሚሊዮን ለማጥፋት በመናደርገው ጥረት የባአድም ኃይል ከነሱ የበለጠ ወዳጃችን አድርገን ልናቀርብ እንችላለን የሚል አደገኛ የሆነ የግንቦት ሰባት የኢዜማ ማለት ባገር ያለ እኔ ባላንጣም አይደለም ተቀናቃኝ ለማጥፋት ሰይጣንም ወዳጅ ማድረግ ካለበት የሌላ ከሌላ ሀገር የመጣ ወዳጅ ታደርጓለ የሚል ነው ልጅ ተክሌ ደግሞ የገለጸው በጤናማ ኢንቫይሮንመንት ባይነገር ራሱ ዝም ብሎ ያለ አይደል የተሰጠ ነገር ብለም ተወስደው ፋክት ነው አቶ ልደቱም አንዴ ብሏል ከጃዋር ጋር ለምን ተነጋገርክ ምትሉኝ ከኢሳያስ ጋር እየተነጋገራችሁ አይደል እንዴ እኔ እኮ ከሀገሬ ልጅ ጋር የተነጋገርኩት መቀለ ለምን ሄድክ ትሉኝ ያላችሁ መቀለ እኮ የኢትዮጵያ አካል ነው አስመራ የሚሄዱ ሰዎች እኮ አሉ ብሎ ተናግሯል እኔ ከአስመራ መቀለ ይቀርበኛል መቀለ የኢትዮጵያ አካል ስለሆነ ከአቶ ኢሳያስ ጃዋር ይቀርበኛል ከጃዋር ኢትዮጵያዊ ነው ነው በእነዚህ ሰዎች ዴፊኒሽን ግን በሀገራቸው ውስጥ ወይም በቤታቸው ውስጥ ፎር ዛ ማተር በቤተሰባቸው ውስጥ ወንድማቸው ሆኖ ባላ የሆነ ባላንጣነት ወይም ጸብ ከተፈጠረ ምንም ዝምድና ከሌላቸው ሰው ጋር ያንን ቤተሰብ ለመበተን ከተዘጋጀ ኃይል ጋር ለመስራት ዝግጁ ነን ነው እና ይሄንን ነው ተቀበሉልን ብለው ላለፉት 5 አመታት እና ከዛ በፊትም ሲሰሩ የነበረው ታውን እኔ ለምን አልነገረም እኔ በፖለቲካ ብቻ አይደለም በቀን ተቀን ማህበራዊ ህይወት ካንደ ትግራዋይ ጋር መሳይን ሌሎችም ከሚሆኑ ከኤርትራውያን ጋር ሆነው ትግራዋይን ማበሳጨት የሚመርጡበት ፖለቲካ ነበር የግንቦት ሰባት ኢቭን ኢሃዲግ በነበረበት ጊዜ እንደዛ ያደርጉ ነበር አስመራ ይሄዳሉ ከዛ ካስመራ ወጥተው እዚህ ካሉ ኤርትራውያን ጋር ይገናኛሉ የሻቢያ ደጋፊዎች ማለት ኤርትራዊ አቶ ኢሳያስን ባቶ ኢሳያስ የተበደለና አቶ ኢሳያስ ጣላቴ ናቸው ብሎ የሚቃወማቸው ኤርትራዊ ከነዚህ ጋር ኢንፋክት መከራችን ያራዘማችሁት ነው አቶ ኢሳያስን እናንተ ኢትዮጵያውያን በተለይ ይሄ አንድነት የሚባለው ካም አቶ ኢሳያስን ያመለካችሁና ቅዱስ ያረጋችሁ የኛን መከራ ያራዘማችሁት ነው የሚል ነገር አንዳንድ ኤርትራውያን አንድ ጊዜ አስተውሳለሁ ዳደ ኤርትራ መንግስት በ ሰባዊነት ላይ በተፈጸመ ወንጀል ተከሶ ነበር በ2016 በተባበሩት መንግስታት የሰባዊ መብት ኮሚሽን ተረጋግጧል ማጣራት አካሄዶ ይፋ አድርገውታል በሰባዊነት ላይ ወንጀል ፈጽሟል የኤርትራ መንግስት ተብሎ የዛኔ ናምን ዘለቀ የተባለ ሰው የሚመራው የግንቦት ሰባት ጉግማንጉግ ፊርማ ያሰባስብ ነበር አቶ ኢሳያስ ንጹህ ናቸው እንደዚህ አይነት ወንጀል ከኤርትራ አጃቹን አንሱ ልክ ባለፈው ትግራይ ላይ አንድስ ኦፍ ኢትዮጵያ አሜሪካ ኖ ሞር ምናምን የተባለው እና ናምን ዘለቀ ያኔ ፊርማ ሰባስቧል አሁን ደሞ ይሆነ ያኔ ጉድ ያለው ማን እንደሆነ ታቃለ ኤርትራውያን ራሳቸው ናቸው እንዴ እኛ ወንጀል ፈጽሞብናል ብለን ማስረጃ ቀርበን ምርመራ ተካሂዶ ባለም አቀፍ ተቋም የተከሰሰን ስርዓት ከኢትዮጵያ ተነስተው ንጹህ ነው የስርዓት እንደዛ መከሰስ የለበትም የሚሉ አካላት ምንድናቸው የሚል ነገር ነበር አሁን ደሞ ዛሬ ትዊት ያደረገው ነው ትንሽ ፈገግም እንዲያሰኛችሁ ኢትዮጵያን የታደጉንን የጨለማ ቀን ወዳጅ ሀገር ላይ የፈጠራ ክሶች ታቀርባለ አይ ቲንክ ናምን እንኳን ድምዳሜ ላይ ደርሷል አንዳንድ ኤርትራውያን ኤርትራ አይደለችም አሜሪካ ሱዳንን ነው እያለ ያለው አብይ ብለው ኢሳያስ ደጋፊዎች እንደዛ ብለው ነበርና ናምን በቃ
ኤርትራ እንደሆነች ደምድሟል። ስም አልተጠቀሰም ደምድሟል። ከዛ ማስፈራሪያ ነገርም አክሏል በሶስተኛው ይመስለኛል። ይሄ ነገር የሚቀጥል ከሆነ የሆነ ነገር መረጃ አንቀነ ሶስተኛው ላይ ሶስተኛው ትዊት ላይ እንደዛ አይነት ነገር አቅርቦ አይቻለሁ። የክፍለ ዘመኑ ከደትና ሴራ ጠቅላይ ሚኒስቴር ወይስ እናቱ ንጉስ ተሆናለህ አጼ መደመር ወይንስ እርካብና መንበር ይሄ መጻፍቶቹ ናቸው መሰለኝ። ጉዞ ወደ ገደል ወይንስ የምስራቅ አፍሪካ አንድ የብሔር ኢምፓየር ኦሮሞን ነው ያ አንድ የብሔር ኢምፓየር የተባለው 3 ሚሊዮን በኤርትራ 3 ሚሊዮን በሶማሊላንድ ካስካፐ በቅርቡ ለቀዋለን ነገር ነው ጠብቁ አይነት ነገር ነው። አይ ቲንክ ሌሎች ሚዲያዎች ላይ ያሉም ሰዎች በዚህ ባሁን ባለው ሁኔታ የተከፉ ብዙ መረጃ በጃችን አለ እንለቃለን ማለት የሚል ማስፈራሪያ እስከ ስርዓቱ ይደራደረን ልክ እንደ ፕሪቶሪያ እንደ ዛንዚባር የት እንደሚወስደን አናቀምኛን የያዝነው መረጃ ልንለቅበት ስለሆነ ልደራደራችሁ ይበለንና የሆነ አንድ ከተማ መርጦ ይወሰደን በሚል በሚዲያ ያስፈራሩ ያለበት ሁኔታ ነው። ወደ ምዕራብ ትግራይ ግን መለሰ ከዚህ ጋር ተያይዞ የኤርትራ መንግስት ምዕራብ ትግራይ የሚያየው የኢትዮጵያ ሉዓላዊ ግዛት ሆኖ የትግራይ ክልል አካል ሆኖ የሚተዳደር ህዝቦች የሚኖሩበት የትግራይ ተወላጆች የሚኖሩበት አካባቢ ሳይሆን አንድም ከኢትዮጵያ መገናኛ አድርጎ ይወስዶ ከኢትዮጵያ ለመገናኘት ከአፋርም ተገናኘ ከትግራይም ጋር ተገናኘ ከኢትዮጵያ መገናኘት ነው አሁን ባለው ጂኦግራፊ አሁን ባለው ህጋዊ ድንበር ማለት ነው። አቶ ኢሳያስ ግን ከኢትዮጵያውያን ለመገናኘት ከአማራ ክልል ጋር መገናኘት ነው ብሎ ነው የሚያምኑት። ከትግራይ ጋር መገናኘት አይደለም ከአፋር ጋር መገናኘት አይደለም። አይ ቲንክ አፋርና ትግራይ ነው ኢትዮጵያን ከኤርትራ ጋር የሚያዋስናት። ሌላ በቀጣይነት ኢትዮጵያን የማበጣበጥ አጀንዳዬ አይ ቲንክ በኢህአዴግ ዘመን አቶ መለስ ባንድ ወቅት በደንብ ገልጸውት ነበር። ሃና መ ብሎ ሃ አስመራ ነው መ ሞቃዲሾ ብሎ ነው ያስቀመጡት። አሁን ሞቃዲሾ ከፎርማጆ ነፃ ወጥቶ ከኢትዮጵያ ወዳጅ የሆነ እንትን አሁን ያለው አትሊስት ጉዞ የሚደግፍ መንግስት ነው ያለው። ሃናመ አዲስ አበባ ወይም ፊንፊኔን እና አስመራን ወሰደው ለና ሀመር ውሃ ብሎ አቶ መለስ ያስቀመጡት ነበር። የኢትዮጵያ ኃይሎችን ነው ይሄ ሃና ለተብሎ ሃናመ ተብሎ የተቀመጠው ማህሉ ላይ ክፍት አይደለም ማህሉ የሚያገናኝ ገመድ አለ ብሎ አስቀምጡት ነበር። እነዚህ ገመዶች የኢትዮጵያ ጸረ ሰላም ኃይሎች ናቸው ብሎ አስቀምጡት ነበር። አሁን የአቶ መለስ ያኔ የተናገሩትን ንግግር እንደ አናሎጂ እንወሰደውና ሃና መ ሞቃዲሾ አስመራና ሞቃዲሾ ባይሆንም ሃ አስመራ ቢሆን መ ፊንፊኔ ቢሆን በእነዚህ ሁለቱ መሐከል ለና ሀመርዋሃ ፋኖ ሚሊሻ የአማራ ኃይል የቀድሞ ግንቦት ሰባት ኢዜማ አሁን የተባለው እነዚህ ኃይሎች ናቸው በመሃል። ይሄ ለና ሀመርዋሃ የሚሰፍርበት ቦታ ደግሞ እንደ ኮሪደር አድርጎ ሻቢያ ለመጠቀም እየሰራበት ያለ ምዕራብ ትግራይ ነው። ሶ ምዕራብ ትግራይ ወደ ትግራይ መመለሱ ኢትዮጵያን የሚያተራብስበት ኮሪደር ያሳጣዋል ሻቢያን። ሁለተኛ የተደራጀ ህጋዊ የሆነ ስርዓት አስተዳደር እንዲኖር ያደርጋል። አሁን እኮ ሰዎች ለአማራ ክልል ተሰጠ ብሎ ነው የሚወስዱት ምዕራብ ትግራይ። አማራ ክልል ራሱ በአቶ በዶክተር ይልቃል ከፋለ የሚመራው የአማራ ክልል መንግስት እዛ አካባቢ ቢሄድ ይገደላል። እዛ አካባቢ መርገጥ አይችልም፣ ማስተዳደርም አይችልም፣ በጀትም የለውም ፈርዛ ማተራውን። ወደ ትግራይ ቢመለስ ግን አንድም በዋናነት የኢትዮጵያ አካል ይሆናል። ምዕራብ ትግራይ አሁን ምዕራብ ትግራይ የአማራ የትግራይ ምናምን አይደለም የኢትዮጵያም አይደለም። ሻቢያ አሁን እነዚህ በሃናመ ማዕከል በአስመራና በፊንፊኔ ማዕከል ያለው ገመድ የሚያያይዙ ለሐመር ውሃ ምናምናም ብለን ጊንጥም ይሁን እባብም ይሁን ምናም የሚገባበት ስፔስ አድርጎ ነው የሚወስደው። ሶ ይሄ ሻቢያ እንዲያጣው አይፈልግም ይህንን እድል። እንደገና ሻቢያ አሁን እንደምታውቀው ዳደ ባለፈውም ሁለት ሶስት ዓመት ጦርነት ገብቶ ግፈጽሟል በወታደሮቹ ኦፍኮርስ የታወቀ ነው። ነገር ግን የመጀመሪያው የትግራይ ግምገማ የነበረው ሻቢያ ራሱ አይዋጋም የሚል ነበር። ይህ ግምገማ በነገራችን ላይ በመሰረቱ ኢን ፕሪንሲፕል ስህተት የለውም ብዬ አምናለሁ። ግን ምን ሊያደርግ ይችላል ራሱ ባይዋጋ ምን ሊያደርግ ይችላል የሚል ግን ጎዶሎ ነበረው። ሻቢያ ኢፌክቲቭ ሊያደረገው ነገር ምንድን ነው? በዋናነት የኢትዮጵያን ሰራዊት የኢትዮጵያን ሪሶርስ በመጠቀም ኢትዮጵያ ራሷን እንድትገድል እንድትወጋ አድርጓል። አሁንም ሻቢያ የሚከተለው ራሱ መጥቶ አሁን አብይ ለማን እንዳለው አይታወቅም እየተባለ ነው። ማይቀር ከሆነ ወደ ጦርነት የሚሄዱ ከሆነ ኢትዮጵያና ኤርትራ ሻቢያ በራሱ ሰራዊት ለመዋጋት አይደለም የሚፈልገው አንድና አንድ ነው፣ ምዕራብ ትግራይን ተጠቅሞ እንደ ብጥብጥ ማዕከል። በነገራችን ላይ የብጥብጥ የወረራ ብቻ አይደለም ምዕራብ ትግራይ፣ የኮንትሮባንድና የህገወጥ ስራዎችም ኮሪደር ነው ሆኖ እያገለገለ ያለው። ከኢትዮጵያ በነዳጅ
ارترا لا يركسال دراجو جن يتبقى بود دواغا غزتاوك ارترا تشاغرو هيدونو بركاش مشتو ارترا راسو تملسانو بركاش مشتو مكاتو يزرفان تنو سو يزرفان كوري در عدرغو يتقام بتنا يهي مراب تقرأي قدم دقلسكو يوغنو تشاچن سكاي مابقات ونجل يفتس اموتن تات اياك انات تجمعاري ونجل دايمت عدمو يماسكو قد دايب تشاي دلم تبقان دا يتبقان ترقاقتا ياتو إساياس مفنش أساتوان ترقاقتا عند تيد كتفلقة مراب تقرأي ودا تقرأي ندسومو مراب تقرأي نو ممنا سالب كاتو كاياهاتشو بلسقنا يزواتشو ينبرا أكابيوش لتقرأي قزيو أسترادر ياسر كبسيد بتشالمت أن يساتتانا ياسترادر تقواماو ينتن سكن نقول له توتشو مالتنو يتقنب بالاتشو هزبوم وفويتا يمياغين يبت الدل يتفترانو سو مراب تقرأي ودا تقرأي تملسة مالت ياتو إساياس كهاس كما بمحل لا يلو كفتت ميا يزوبت جمد مي فنچوبت ميا سماروبت ميا زمتوبت انتن نو مياتوت ايه اتو اسايااس تولو انديفتا يمراب تگراي گودا يفلگوم بسچا لمتن كفتن يا تاطاقيوچ بزاكابي ينقساقسالو ايتيوپياني سلازي اتو اسايااس ميتتقموت اونم بالفو گونيت ادرگو نبر يا ارترا انتنوچ ارتفيشال انتليجنس گلصنو نبر زيو ايتاچن ارتفيشال انتليجنس منامن منالبات لما اسفراراتم مياكل يمسلنا البلونا بلانو نبر بالفو نغير كن يا ارترا انتن بارتيفيشال انتليجنس متاسفراراچو ايدلو يا هيومن انتليجنس انتن نو ان فاك هيومنم ودو حالات بتملس يدنغاي زمن انتليجنس نو ليبال يتشالال سلازي كزي انصار مراب تگراي ود تگراي تملسو ود بالبيتو تگبي هون استرادر يصتتا يدهننت مواقر كتزرگالت ኢትዮጵያን የማበጣበጥ ነገር ያበቃል ብቻ ሳይሆን በአካባቢው የነበረው ሰላማዊ የሆነ ህጋዊ የሆነ የንግድ እንቅስቃሴም ይመጣል በሱዳን ኢትዮጵያ መካከለ የነበረው ግንኙነት ይሻሻላል ኢንፋክት የምዕራብ ትግራይን መዝጋት ማለት የሻቢያን ጎሮሮ የመዝጋት ያክል ነው የሻቢያ አድሜ የማሳጠር ጉዳይ ነው ሻቢያ ራሱ ደፍሮ ወደ ውጊያ ይገባል የሚል ግምገማ የለኝም እኔ አሁንም ስለዚህ ይሄንን ለማድረግ የፌደራል መንግስቱ ባፋጣኝ የምዕራብ ትግራይ ጉዳይ መቋጫ አግኝቶ ለባለቤቱ ለትግራይ ትግራይ ላይ ያለው የጸጥታና የደህንነት መዋቅር ቀላል አቅም አይደለም ይሄንኑ ተጠቅሞ በቀጣይ አቶ ኢሳያስ ያቀዱትን ኢትዮጵያን የማበጣበጥ አይ ቲንክ ጠቅላይ ሚኒስትሩም ገልጸውታል ግን ብዙ ሰዎች ያነሱት ጥያቄ አለ ምናልባት ዳደም ልታነሳው የምችል ማናት እቺ ሀገር ጠቅላይ ሚኒስትሩ በሐላላ ከላ የሚያበጣብጡን በውስጣችን ገብተው ኮሽ ባለ ቁጥር እርስ በራሳችን ሊያባሉን ሚሰሩ ኢትዮጵያውያን ያልሆኑ አካላት ከተግባራቸው ከድርጊታቸው ይቆጠቡ ያልገነቡት ያልሰሩት ስራ ስላላቸው በሀገራቸው ስራቸውን ይስሩ የሚል ነው አሁን አንዳንድ ኤርትራውያን የሻቢያ ደጋፊዎች እኔ ኤርትራናት የሚል ድምዳሜ ኦር ኤርትራ ነው ያሉት ጠቅላይ ሚኒስትሩ አለልም አላሉ እንደዛ ግን ማን ነው ፖሲብሊ ሊሆን የሚችለው ብለን ስናስቀምጥ ግን አንዳንድ ኢሳያስ ደጋፊዎች አሜሪካናት ያሏሉ በጣም በሚያስቀመልኩ አሜሪካውያን የራሳቸው ያልገነቡት ነገር ኖሯቸው እንዲገነቡ በአቶ አቢ የሚመከሩበት ከየት የመጣ እንትን ነው ሱዳን አይደለችም ደው ሱዳን ልትሆናችልም ኬንያ ልትሆናችልም ኬንያማ በትግራይና በፌደራል መንግስቱ በነበረው እንትን እንኳን ራሱ የማስታረቅ ሚና የተጫወተች ናት ጅቡቲ ልትሆናችልም አዎ ስለዚህ ታወቀ ነው ዲዳክቲቭሊ አንተም ስለዚህ እይ ታወቀ ነው እና እንደዚህ ብለው ማስጠንቀቂያ የሰጡ ጠቅላይ ሚኒስትሩ የአቶ ኢሳያስ እጆች በኢኮኖሚው በፖለቲካው በጸጥታው በኩል የአቶ ኢሳያስ እጆች ኢትዮጵያ ውስጥ አሉ አቶ ኢሳያስ ለትግራይ ጦርነት ወይም 2018 ሰላም ተብሎ ጥክስ የመጡበት ያንን እድል ተጠቅሞ ብዙ ብዙ ያገሪቷን እንትን አውቀዋል ስለዚህ አቶ ኢሳያስ ካሁን በኋላ ሊያደርጉት የሚችሉ ውጊያብ የሞስዶ ነው የኢትዮጵያን ድክመት የመጠቀም መረጃ በቂ ከበቂ በላይ መረጃ ስላላቸው ያንኑ ተጠቅመው የማዳከም የሚዲያ እነዚህ አሁን እንትን እናወጣለን ማሚሉ እነሱን የመመገብ የማደራጀት እንጂ ታንክና መድፍ ይዘው ኢትዮጵያን የሚዋጉበት እንትን አላቸው በያላስ ግን ይሄ ከሆነ ዘንዳ ደግሞ በውስጣችን ያለ አሁን ኦፍ ኮርስ አንዱ ተወደደም ተጣላም ፌደራል መንግስቱ በጫናም ተገዶም ቢሆን አንድ ይሄደበት ያለና ሊበረታታና በድፍረት ያለው አቶ ጌታቸው ባለፈው ሊቀጥልበት የሚገባ ነገሮች አሉ። አቶ ኢሳያስ የውስጥ የኢትዮጵያ የውስጥ ሽኩቻዎችና
መናከሶችን ተጠቅመው ነው ኢትዮጵያን ሊያዳክሙ የሚፈልጉት። ያደረጉትም ያ ነው ባለፉት አምስት ዓመታት። ስለዚህ የሆነ ዘንዳ የፌዴራል መንግስቱ በተቻለ መጠን ማስታገስ ያለበትን ማስታገስ፣ እምቢ ያለውን የሰላም አማራጭ ደግሞ አቅርቦ በሰላም ውይይት ቶሎ ነገሮችን መቋጨት አይ ቲንክ አቶ ኢሳያስን እርቃናቸው ያስቀራቸዋል። በተለይ ግን ይሄ በአጠቃላይ አቶ ኢሳያስ በቦታቸው ሆነው በሀሳብ ደረጃ ኢትዮጵያ ማበጣበጥ አይቻልም እንዲሉ ነው በሀሳብ። በተግባር ደግሞ የምዕራብ ትግራይ ጉዳይ በአፋጣኝ መፈታት አለበት። አንድ ይሄ በየቦታው ተበትኖ ያለ የምዕራብ ትግራይ ህዝብ የሀገሪቷ ዜጋ ነው። ይህ ዜጋ አልሚ ሊሆን የሚገባ የሀገሪቷ መጥፎ ገጽታ መገለጫ ሳይሆን ወደ ቦታው ተመልሶ